ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አዲስ አበባ ከሚገኘው የኢሳት ዋና ስቱዲዮ ለሰዓቱ ያልናቸው ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቅድስት አሰፋ አብራችሁ ቆያለሁ። የአስቸኳይ ጊዜ አዋጅ እዝ 4 ትዕዛዞችን አወጣ። የአስቸኳይ ጊዜ አዋጁ እዝ ከተያዘለት ዓላማ አኳያ አፈጻጸሙ በመልካም ሁኔታ እየተከናወነ መሆኑን አረጋግጧል። በአስቸኳይ ጊዜ አዋጁ የተጀመሩ ስራዎችን ለማጠናከርና እንቅፋት የሚሆኑትን ችግሮች ለማስወገድ የሚከተሉትን 4 ትዕዛዞችን አስተላልፏል። አንደኛ፣ የመለዮ ለባሾች ዩኒፎርም የራሱ የሆነ የአለባበስ ህግና ስርዓት አለው። ከዚህ ህግና ስርዓት ውጪ የመለዮ ለባሾችን ዩኒፎርም ለብሶ መገኘት የተልእኮ አፈጻጸሙን እያወከ ይገኛል። በመሆኑም በማንኛውም ሁኔታ ቦታና ጊዜ የመከላከያ ሰራዊትን፣ የፌዴራል ፖሊስን፣ የክልል ልዩ ኃይሎችንና የመደበኛ ፖሊስን ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው። የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ ዩኒፎርሙን ለብሶ በተገኘ ማንኛውም ሰው ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። ሁለተኛ፣ አሁን ያለንበት ሀገር የማዳን የህልውና ዘመቻ በጥብቅ ዲስፕሊንና በከፍተኛ ጥንቃቄ መፈጸም የሚገባው ነው። ስለሆነም ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎዎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ እዝ ስልጣን ከተሰጠው አካል ውጪ በየትኛውም የመገናኛ አውታር መስጠትና ማሰራጨት ክልክል ነው። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልእኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎችን መስጠት የተከለከለ ነው። የጸጥታ አካላትም ይህንን ተላልፈው በሚገኙት ላይ አስፈላጊውን እርምጃ እንዲወስዱ ታዟል። ሶስተኛ፣ በሀገራችን ህልውና ላይ የተቃጣውን ጥቃት ለመቀልበስ መንግስትና ህዝብ ተቀናጅተው ወቅታዊና ህጋዊ እርምጃን በመውሰድ ላይ ይገኛሉ። ሆኖም ይህንን አጋጣሚ በመጠቀም ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስት ወይንም ሌላ ህገ ወጥ ቅርጽ ያለው መንግስት እንመሰርታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። አራተኛ፣ በአሁኑ ወቅት የኢትዮጵያውያን ግንባር ቀደም አጀንዳ ሀገርን መታደግ መሆኑ ይታወቃል። ማንኛውም የሀሳብና የተግባር እንቅስቃሴ ሁሉ ይህንን ግንባር ቀደም የኢትዮጵያውያንን ዓላማ የማያሰናክል መሆን አለበት። በመሆኑም የሀሳብ ነፃነትን ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ እዝ ያስጠነቅቃል። ይህንን ማስጠንቀቂያ ተላልፈው ከድርጊታቸው በማይቆጠቡ አካላት ላይ የጸጥታ ኃይሎች ተገቢውን እርምጃ እንዲወስዱ ታዟል። የአስቸኳይ ጊዜ አዋጅ እዝ የሰጠው መግለጫ ነው። አሸባሪው ህወሓት በከፈተው ውጊያ የሀገራችን ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ዘምተው ውጊያውን ሀገር በጣለችባቸው ታላቅ አደራ ለመምራት መንቀሳቀሳቸው ዛሬ ላይ የደረሰውን የሀገር ህልውና የማስከበር ዘመቻ በመሰረታዊ መልኩ የሚቀይርና ወደ አዲስ ምዕራፍ የሚያሸጋግረው ነው ሲል የእናት ፓርቲ አስታወቀ። የፓርቲው አመራርና አባላት የአባቶቻቸውን ገድል ለመድገም ቆርጠው መነሳታቸውንና ወደ ግንባር ለመዝመት መወሰናቸውንም አመልክቷል። ይህ የህልውና ዘመቻ የመጨረሻ ምዕራፍ የሁሉንም ኢትዮጵያዊ በቁርጠኝነት መንቀሳቀስ የሚጠይቅ ሲሆን በተለይም የእናት ፓርቲ አባላትና ደጋፊዎች ሀገር ያቀረበችላቸውን ጥሪ ተቀብላችሁ ከዚህ ቀደም እንደምታደርጉትና ከዚያም በላቀ መልኩ ለሚጠበቅባችሁ የትኛውንም ግዴታ ተገቢው ምላሽ እንድትሰጡ ሲል ጥሪውን አስተላልፏል። ውጪ ሀገር የምትገኙ ኢትዮጵያውያን ውጊያው ዘርፈ ብዙ መሆኑን ተገንዝባችሁ በየምትኖሩበት አካባቢ ስለ ውዲቷ ሀገራችሁ እውነቱን ከማሳወቅ በተጨማሪ ወደ ሀገር ቤት የምትልኩት ትንሿን ገንዘብ በህጋዊ መልኩ አለማስተላለፍ፣ የምትልኩት የውጭ ምንዛሬ ሀገር አፍራሹ እጅ የሚገባ መሆኑንና በተዘዋዋሪ የአፍራሽ ስራው ተባባሪ መሆኑን ተገንዝባችሁ ህጋዊ መስመሩን በመጠቀም ሀገራችሁን እንድትደግፉ በአክብሮት እንጠይቃለን ሲል ፓርቲው በመግለጫው ላይ አሳስቧል። ተፎካካሪ የፖለቲካ ፓርቲዎች ለዚህ ሀገርንና ህዝቧን የመታደግ ዓላማ እንደ ከዚህ ቀደሙ ሁሉ በአንድነትና በጽናት እንድንቆም ሲልም ጥሪውን አቅርቧል። የውጭ ሀገር መንግስታት ኢትዮጵያ ዛሬ ከገባችበት ፈተና በድል እንድትሻገር አዎንታዊ ሚና መጫወት ባትችሉ እንኳን በአሉታዊ ጎን ከመሰማራት እንድትታቀቡ በጽኑ እናሳስባለን በማለት የእናት ፓርቲ ባወጣው መግለጫ አሳስቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሪቱ ከህወሓት የሽብር ቡድን ጋርና
ሉዓላዊነቷን ከተዳፈሩት ምዕራባውያን ጋር ከገባችበት ጦርነት አስመልክቶ ለጥቁር ህዝቦች ያቀረቡት ጥሪ የፓን አፍሪካኒዝም ንቅናቄ ድጋሚ እንዲያብብ እንደሚረዳ ረዳት ፕሮፌሰር አህመድ ዘካሪያ ገለጹ። የታሪክ መምህርና የሀገር ሽማግሌው ረዳት ፕሮፌሰር አህመድ ለኢትዮጵያ ፕሬስ ድርጅት እንደገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ለጥቁር የአፍሪካ ህዝቦች ያስተላለፉት ጥሪ ተቀዛቅዞ የነበረውን የፓን አፍሪካኒዝም እንቅስቃሴ ዳግም እንዲጀምር ከማድረግ አንጻር የራሱ የሆነ በጎ ተጽዕኖ አለው። ኢትዮጵያ በፈረንጆቹ 1960ዎቹ ብዙ የአፍሪካ ሀገሮች ከቅኝ አገዛዝ ነፃ መውጣት የመሰረት ድንጋይ ጣለችና በቀድሞው የአፍሪካ አንድነት ድርጅት በአሁኑ የአፍሪካ ህብረት በኩል ስለ አፍሪካ ብዙ የተሟገተች ሀገር ስትሆን በዚህም በርካታ የአፍሪካ ሀገሮች ነፃነት ተምሳሌትና እናት አድርገው እንደሚመለከቷትም አውስተዋል። የቤንሻንጉል ጉሙዝ ክልል ከፍተኛ አመራሮች በዛሬው ዕለት መሰረታዊ ውትድርና እና የአካል ብቃት ስልጠና መውሰድ ጀምረዋል። ስልጠናው የክልሉ አመራሮች ወደ ግንባር በመግባት የመሪነት ሚና እንዲጫወቱ ለማስቻል ያለመ ነው። በመርሃ ግብሩም ለአመራሮቹ የአካል ብቃት፣ የስፖርት እንቅስቃሴ፣ በተጨማሪ የመሳሪያ አጠቃቀም መሰረታዊ ክህሎት እንዲኖራቸው የሚያስችል ስልጠና እየተሰጠ ነው። ስልጠናው በቀጣዮቹ ቀናትም ተጠናክሮ እንደሚቀጥል ከቤንሻንጉል ጉሙዝ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ያመለክታል። በሻሸመኔ ከተማ በአራት ቀበሌዎች በሚገኙ መኖሪያ ቤቶች በተደረገ ፍተሻ በርካታ የጦር መሳሪያዎችና ሌሎች ለሽብር ተግባር የሚውሉ ቁሳቁሶች ተያዙ። ከጦር መሳሪያና ከቁሳቁስ በተጨማሪም 66 ተጠርጣሪዎችን በቁጥጥር ስር ውለዋል። የሻሸመኔ ከተማ ፖሊስ መምሪያ ኮሚኒኬሽን ኃላፊ ኢንስፔክተር ታምራት አበበ እንደተናገሩት የጦር መሳሪያና ሌሎች ቁሳቁስ የአስቸኳይ ጊዜ አዋጅን ተከትሎ የጸጥታ ኃይሉ በቅንጅት ከህዳር 5 ቀን ጀምሮ በዘመቻ ባደረገው ፍተሻ የተያዙ ናቸው። በሻሸመኔ ከተማ ቀበሌ 01፣ 03፣ 04 እና 10 በጋራ መኖሪያ ቤትና በግለሰብ ቤቶች ፍተሻዎች ተደርገዋል። በፍተሻውም 17 የሸኔ አባላትና 59 የህውሃት አባላት በቁጥጥር ስር ሲውሉ 4 የቱርክ ሽጉጥ፣ 3 የእጅ ቦምብ፣ 5 የፌዴራል ፖሊስ መለዮ፣ 5 ላፕቶፕ፣ 3 የጦር ሜዳ መነጽር፣ 3 የማረሚያ ቤት ዩኒፎርም፣ 3 የተለያዩ ኮምፒውተሮች፣ በርካታ ሀሰተኛ መታወቂያና ሌሎች ሰነዶች እንዲሁም ወደ 756 ኪሎ ግራም የሚመዝን ካናቢስ እጽ መያዙን ተናግረዋል። ከዚህ ባለፈም 161 ባለ ሁለት እግር ሞተር ብስክሌትና አንድ ግሬደር፣ አንድ ኤፍኤስአር የጭነት መኪና፣ አንድ ፒካፕና አንድ ሚኒባስ ተይዘው ምርመራ የተደረገባቸው መሆኑን ገልጸዋል። ከዚህ ውጪ የተለያየ አይነት ድምፅ አልባ መሳሪያዎች፣ የተለያየ አይነት ፎቶግራፎችም እንዲሁ ከተጠርጣሪዎቹ ጋር ተይዘዋል ተብሏል። የከተማዋ ነዋሪ በመደራጀት አካባቢውን ከመጠበቅ ባለፈ መረጃ በመስጠትና በማጋለጥ ላይ እያደረገ ያለው ተሳትፎ የሚበረታታ ነው ማለታቸውን ኤፍቢሲ ዘግቧል። ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ዋናው ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ጤና ይስጥልኝ። እኔ ራሴ ተማሪ ነኝ። የቻልኩት አቅም ላይ ሀገሪቷ መጠበቅ እፈልጋለሁ። እኛ ካልጠበቅን ሀገር አትኖርም። ሀገር እኛ እንጠብቃለን፣ ግዴታችን ነው። ጁንታን እናባረራለን መቼም። እኔ በማንኛውም መንግስት ባቀረበው ጥሪ ለመሳተፍ ዝግጁ ነኝ። በማንኛውም በመከላከያም ይሁን በነበርኩበት ክፍል የሚሆን በማንኛውም ነገር ድጋፍ ለማድረግ እኔ ዝግጁ ነኝ። እኔ አቅሜ እግዚአብሔር መለመን ነው። እኔ ጸሎት ማድረግ እንፈልገው እኔ እግዚአብሔርን አገራችን ሰላም እንዲያርግ ጸሎት አደርጋለሁ። እኔ ብችል አቅሜ እስከፈቀደ ድረስ እስከ ዳር ድንበር ድረስ ሄጄ እነዚህን ጁንታዎች ወይም ደግሞ ጸረ ህዝብ
ለግል ጥቅማቸው የተሰለፉ ቡርኖች ወይም ደግሞ የግብጽ ጥቅም አታሏቸው የተወሰኑ ቡርኖች በጥቅም ተደለው የሚያስቸግሩ ርዝራዞች እነሱ ለማጥፋት እንጂ ትግራይን አይወክሉም። ከዛ የሚወስድ ሰው ካለ እስከዛ ድረስ የሚሄድ እኛ ሙሉ ትራልክ እኔ ብቻ አይደለም ሌላም ሰው አለ በስሪ ውስጥ ይሄ ሁሉ ጊዜ የሚመላለስበት የነበረ ነው ያንዴና የመጨረሻ ትግል ስለሆነ ማለት ነው እኔ ተቻለኝን ለመወጣት ሙሉ አቅሜን ተቀማለሁ ስንቅ እስከማቀበለም እንዲሁም ደግሞ በቃ በገ የገንዘብ እርዳታም በቃ የቻልኩት ነው ሁሉ ማለት ነው ድረስ በመሄድ ምግብ በመስራት ስንቅ በማቀበል በሶ በማዘጋጀት ጩኮ መሰራለው ወለጋ ለምጃለው ሁሉንም ነገር ለማድረግ ፍቃደኛ ነኝ ደማችንን እንኳን ብንጠይቅ እንሰጣለን አግራችንን አሁን እግዚአብሔርም በጸሎትም ደሞ ይረዳናል መሄታችንን ትረዳናለች አግራችን ሰላም ተሆናለች